shots pulled. The shots pulled. Shot FM 101 ነጥብ 1 ከመንሱር አብዱልካኒ ጋር በመተባበር shots pulled. የቀጣዩ የባላንዶሩጩ ጆርጊኒዮ ነው ዛሬ ርዕሰ ጉዳያችንም የሆነው። እንግዲህ በጣሊያን ናፖሊ በነበረበት ወቅት እንግዲህ እዚህ በተለይ በጣም ደምቆ እንዲወጣ ከአነሱት አሰልጣኝ መካከል ሊያመሰግን ይገባል ብዬ አስባለሁ ማውሪዚዮ ሳሪ። ናፖሊ አብረው በነበሩበት ወቅት ወደ ቼልሲ ሲመጡ ያው ቼልሲን ሊያሰለጥኑ መጀመሪያ አቅዳቸው ሲያደርጉ ለሳቸው ዋናው ቁልፍ ተጫዋች ማን እንደሆነ ያሳዩበት ነበርና ልክ ወደና ቼልሲ ሲመጡ ከናፖሊ በቀዳሚነት ምሳቸው ይመጡት ጆርጊኒዮ ነውና በጆርጊኒዮ ነበር ቼልሲን እንደውም የሰሩት። ብዙዎች ቼልሲ ለማሸነፍ መጀመሪያ ተቀዳሚ አላማቸው የሚያደርጉት ጆርጊኒዮን ነበር ማርክ የሚያደርጉት። በዚህ ምክንያትም ቼልሲ ተደጋጋሚ ሽንፈቶችን ሲያስተናግድ ነበር። ጆርጊኒዮ ማርክ ሲደረግ ግን ቡድኑ በአጠቃላይ የሰሩት ጆርጊኒዮ ላይ ነበር። ማውሪዚዮ ሳሪና ማውሪዚዮ ሳሪ ከወጡ በኋላም እንደነ ፍራንክ ላምፓርድም ሌሎች ማሰልጣኞችም በቀዳሚነት ቦታ በመስጠት እጅግ በጣም የቡድኑ ወይም የክለቡ ቁልፍ ሰው እንደሆነ አሳይቷል። ጆርጊኒዮ ያለፈው ውድድር በቼልሲ ደምቆ የታየ በዩሮ 2020 ወሳኝ ተጫዋች የነበረ እንደ ጆርጊኒዮ አለ ማለት ይከብዳልና የቀጣዩ ባላንዶር እጩ ህልሙን የማሳከት የህይወት ውጣውረድ ዛሬ በብስራት ስፖርት በቀጥታ በስፋት ነው የምንመለከተው። የ29 አመቱ ጆርጊኒዮ ከልጅነት ጀምሮ የገጠሙትን ፈተናዎችን ቃኝ ሰሞኑን ካነበብኳቸው ምርጥ ትረካዎች አንዱ በፕሌየርስ ትሪቢዩን ላይ እሱ የጻፈው እሱ እንግዲህ በጎስት ራይተር የጻፈው ትረካ ነው የልጅነት ታሪኩና ውድ አድማጮች ብዙ እዚህ ላይ አተኩራለሁ እዚህ ላይ መሰረት አረጋለሁ እና እግረ መንገዴን ግን አንድ ነገር መግለጽ ፈልጋለሁ። የአንድን ተጫዋች ስሜት ስትገልጸው ስትናገረው እንዲህ ብሎ አሰበ በዛ ሰዓት ፍጹም ቅጣቱን ሊመታ ሲል ቆይ እስተ ይሆን ብሎ አሰበ ብለህ ለመናገር አእምሮ ውስጥ መግባት ይጠይቃል አይደል? እንደ ጋዜጠኛ ነገር ግን እሱ አሰብኩኝ ካለ አስቧል ለፍ ነገራል። ሰሞኑን ከተጻፉ ያድማጭ አስተያየቶች አንዱ ላይ አይቼ እንደዚህ አይነቱ ነገር ማጣራት እንደሚገባ ለመግለጽ ብዬ ነው ይሄን ብለው መንሱር ሊዮኔል ሜሲ በመጨረሻው ጨዋታ ከጋርዲዮላ ጋር ሲለያዩ ባርሴሎና የመጨረሻ የጋርዲዮላ ጨዋታ ላይ ጎል አስቆጥሮ ሄዶ ፔፕን አቀፈውና በጆሮ አመሰግናለሁ አለው እና እዛ ያለ ይመስላል ብሎ አንድ ቦታ ተጽፎ አይቻለሁ። ይሄ ለኔ ጋዜጠኝነት ደረጃ በጣም ዝቅተኛ ነጥብ መስጠት ማለት ነው። ይሄንን አለማወቅ ይሄንን ምንድነው አለመረዳት ጋዜጠኛ የሚያደርግ አይመስለኝም። መረዳት አለብህ መጀመሪያ እንደዚህ አይነቱን ነገር። ነገር ግን ይኸውልህ ያ ሰው በቁራጭ ነው የሰማው። ጊሌም ባሌግ መጽሐፉ ላይ ጻፈው ሜሲን አነጋግሩት ገባህ? ስለዚህ በሹክሹክታ ነገረው ከተባለ ልክ ነው። እኔዛ አልነበርኩም ወይ ሜሲን መሆን አለብህ ወይ ፔፕ ጋርዲዮላ መሆን አለብህ ይሄን ለማወቅ። ከሁለት አንዱ ግን ለጋዜጠኛው ለደራሲው ከሰጡት ይሄን ነገርና ከተጻፈ ይሄን መግለጽ ብዙ ፕሮግራሞች ላይ ስጠቅሰው ስለነበረ የመጨረሻ ጊዜ ስናገረው መጽሐፉን አልጠቀስኩም ወይ ያኛውን አላዳመጠም በጨረፍታን ያዳመጠው አድማጩና ይሄ ሴንሴሽናላይዝ የማድረግ ነገር የመዋሸት ነገር ታሪኩ ላይ አንድ ነገር የመጨመር ጉዳይ አይደለም። ምንጫችን ሪፈርም እናረጋቸው ነገሮች በግልጽ ስለሚያስቀምጡ ከዚህ ደረጃ የተመዘነ ነው። እዚህ የጆርጊኒዮ ታሪክ ውስጥ ነው ሊኖር ስለሚችል ልብ ልትሉት ይገባል ማለት ነው። 1991 ላይ ነው ውድ አድማጮች ኢምቢቱዋ በተባለች የብራዚል ከተማ ታሪኩም ይጀምረው። በደቡባዊ ብራዚል በሚገኘው ሳንታ ካታሪና ክፍለ ሀገር ባህር ዳርቻ ላይ በተቆረቆረች በዚች ከተማ ነው
የጆርጂኖ ህይወት ሀብሎ የሚጀምረው በ2020 እንኳን 45286 ነዋሪ ብቻ አላት። የወደብ ከተማ ናት። ህብረ ብሔራዊት ከተማ ፖርቱጋል፣ የጣሊያን፣ የጀርመን ዝርያ ያላቸው ዜጎች ተሰባስበው ይኖሩባታል። ጣሊያን ብራዚል እንዲናት ብዙ ጣሊያናውያን አሉ። በአርጀንቲናም አሉ፣ በብራዚል ውስጥም አሉ። ብራዚል ግን የበለጠ ህብረ ብሔራዊ ነው። የበለጠ ጥቁር ነጭ ክልስ ፖርቱጊዝ፣ ጣሊያናዊ፣ የጀርመን ዝርያ ያላቸው ብዙ ናቸው። እና ታዲያ የጆርጂኖ ዝርያ ከጣሊያን የሚመዘዝ ነው። ከነዚህ ጣሊያናውያን ዝርያ ካላቸው ማህበረሰቦች የተገኘ ልጅ ነው። ጆርጌ ሉዊስ ፍሬሎ ፊልሆ ወይም ጆርጂኖ በሚለው አጭሩ ስም እናውቃለን። በዚያ አመት ታዲያ በ1991 ዲሴምበር 20 ነው የተወለደው። በያዝነው የፈረንጆች አመት መጨረሻ በፓሪስ ፈረንሳይ ባሎንዶር ስነ ስርዓት ላይ የወርቁን ኳስ የሚሸለመው ተጫዋች ጆርጂኖ ከሆነ ዛሬ ለጣሊያን ብሔራዊ ቡድን ቢጫወትም ብራዚላዊቷ ከተማ ግን መጠሪያዬን አገኘው ትላለች። እቺ ኢምቡቷ የተባለች የሱ የትውልድ ከተማ። እስቲ ጉግል አድርጉ ስለዚህ ከተማ። ስለ ከተማዋ አንዳንድ ነገሮች ይሰጣችሁና መጨረሻ ላይ ግን የታወቀ ሰው ይልና ጆርጂኖ ነው የሚለው። ትንሽ ከተማ ናት ባህር ዳርቻ። ታዲያ ይሄ ልጅ ብራዚላዊ ነው። ብራዚላዊ ሆኖ ነው ህይወቱን የጀመረው። በኋላ ጣሊያናዊም ሆነ፣ ለጣሊያን ብሔራዊ ቡድን ተጫወተ። እግር ኳስን ሲጀምር ብዙ እግር ኳስ ተጫዋቾች እንደ አሽን በሚፈሉበት ሀገር ስለሆነ ፈተናው ፍክሩ በጣም ከባድ ነው። እንደገናም በታዳጊነቱ ገና ነፍስ ሳያቅ ኳስን መምታት ቢጀምር እግር ኳስ ተጫዋች ልሁን ብሎ ቢያስብ አትገረሙ። ብራዚል ውስጥ እግር ኳስ እንደ ባህል ስለሆነ ሁሉም ቤተሰብ፣ ሁሉም ታዳጊ የሚያውቀው ጉዳይ ነው። መኝታ ክፍሎቻችን ቆሻሾች ነበሩ። በቀን 3 ጊዜ አንድ አይነት ምግብ እንመገባለን። ሻወሩ በብርዳማ ክረምት ወራት እንኳን ቢሆን ሙቅ ውሃ የለውም። ወጣ ካላችሁ የአካባቢው ወረበሎች ቡድን ሊዘርፏችሁ ይሞክራሉ ይላል ጆርጂኖ እግር ኳስን ስለጀመረበት ስለዛ ወቅት ሲያስታውስ። ይሄ ቤት ምንድነው? የልጅነት እግር ኳስ ተጫዋችነት አጀማመሩን በዚህ መልኩ ሲያስታውስ መኝታ ክፍሎቻችን ቆሻሾች ነበር። በቀን 3 ጊዜ ብቻ በቀን 3 ጊዜ አንድ አይነት ምግቦች እንመገባለን። እንግዲህ ድህነት አንጻራዊ ነው። በቀን 3ም የማይመገቡ አፍሪካ ውስጥ ብዙ አሉ አይደለ? ግን በብራዚል በአውሮፓ ያለው ድህነት ሲባል ከአፍሪካ ድህነት ጋር ልዩነት አለው። በቀን 3ም የሚበላው አያጣም እኮ እሱ። ግን አንድ አይነት ምግብ መሆኑ ነው እዚህ ጋር እንደ ችግር ያስቀመጠው። ግን ንጽህና የለውም ክፍሉ፣ ቆሻሻ ብቻ። ይሄ ቦታ የተመሰላችሁ ጓብሪጋ በተባለ ቦታ ብራዚል ውስጥ አንድ የታዳጊ እግር ኳስ ተጫዋቾች የመኖሪያ ካምፕ ነው። ጆርጂኖ መጀመሪያ ወደዛ ካምፕ ውስጥ ነው የገባው በታዳጊነቱ። ቤተሰቡ ከሚኖርበት 160 ኪሎ ሜትር ይርቃል ይሄ ቦታ። ያን ጊዜ ከቤተሰቡ ተለይቶ ለእግር ኳስ ሲል በማይመች ቦታ ሲኖር እድሜው ገና 13 ዓመት ነበር። 13 የልጅነት ህልሙን እውን ለማድረግ በለጋ እድሜው መፍጨርጨሩን የጀመረውም በዚህ ሰዓት ነበር። ብዙ ትምህርት አለው ይሄ ታሪክ። የኋላ ስኬት መጀመሪያ ላይ የሚገጥምህን ፈተና ሁሉ መወጣት እንዳለብህ፣ ምንም እሳት ውስጥ ብታልፍ ወርቅ ሆነ ተፈትነ መውጣት እንደምትችል የሚያሳይ ነው። ልክ እንደ ጦር ሰራዊት ካምፕ ነበር ይላል ስለዛ ካምፕ ሲናገር። ታዳጊዎች ተሰብስበው ክለብ አይደለም፣ ልብ በል እግር ኳስ ክለብ፣ ፕሮፌሽናል እግር ኳስ ክለብ የፈጠረው የሰራው ያዘጋጀው ካምፕ ሳይሆን በአንድ ወኪል፣ የእግር ኳስ ወኪል የተዘጋጀ ካምፕ ነው። ልጆች እዛ ተሰብስበው ተመርጠው ተመልምለው ስልጣን ያገኛሉ። እንዲህ ይላል ጆርጂኖ፣ ልክ እንደ ጦር ሰራዊት ካምፕ ነበር። በቀን ለሁለት ጊዜ ልምምድ እንሰራለን፣ ከዚያ ትምህርታችን እንማራለን። አጠገብ ለአጠገብ በተደረደሩ በተደራራቢ አልጋዎች ላይ 50 ተጫዋቾች ሆነን እንተኛለን። በአንድ ሰፊ ክፍል ውስጥ 50 ተጫዋቾች ናቸው ድርብ አልጋ ላይ የሚያድሩት።
ያንዳንዱ አንዳንድ አልጋሉ ግን አስቦ መጣጋጋቱ ወደዚህ ካምፕ ከመምጣት ያስቀድሞ በሳው ፓውሎ በሶስት ክለቦች ሙከራዎችን አድርገ ነበር። ሶስቱም ክለቦች ግን አልተቀበሉኝም። ስለዚህ ወደ ትውልድ ከተማዬ ኢምቢቱዋ ተመለስኩ። ከዚያም አንድ ጣሊያናዊ ተጫዋቾች ወኪል በራሱ ካምፕ እንድሰራ ያቀረበልኝ ግብዣ ተቀብዬ እዚህ ቆሻሻ ክፍሎች ባሉት ካምፕ ውስጥ እየሰለጠኑ መኖርን መረጥኩ ይላል። ይቀጥላል። ወኪሉ እዚህ ጥሩ ብቃት ያሳየ ወደ ጣሊያን የሚሄድ እድሉ ጠባብ እንደሆነም ግን ይነግረናል ይላል። ወደ ጣሊያን ልወስዳችሁ እችላለሁ። ጥሩ ተጫዋች ሆነ እዚህ ጥሩ ብቃት ያሳየ ያችን ጠባብ እድል መጠቀም አለበት። ወደ ጣሊያን ለመሄድም እድሉ አጠባብ ነው። ጣሊያናዊ ወኪል ነው ተጫዋቾቹን ያሰባሰቡ ታዳጊዎቹ የ13 ዓመቱን ጆርጊኖን ጨምሮ። ጆርጊ ታዲያ የወኪሉን ግብዣ ተቀብሎ ፕሮፌሽናል ተጫዋች የመሆን ተስፋውን አርቆ እየተመለከተ በማይመቸው ካምፕ ውስጥ ከ49 ታዳጊዎች ጋር መኖር ጀመረ። ቦታው ጽዱና ምቹ አልነበረም፣ ግን ህልም ምኞት ተራራ ያስገፋል። ቁርጠኛ ኮንክ ደግሞ መድረሻህን ብቻ ነው የምትመለከተው። ምን ያሁኑ መከራ አይደለም የሚታየ፣ በፈተና ተጸናለህ ኋላ ላይ እደርስበታለሁ የምትለው ግብህ ነው መነሳሻም ይሆነ። እና በካምፑ መኖር ጀምሬ ጥቂት ጊዜ እንደተቆጠረ ይላል ጆርጊኖ፣ ከከባዱ ችግር ጋር ተጋፈጥኩ ይላል። ልብ በል እዚህ ጋር ነው የሚጀምረው አሁን ችግሩ። አንድ ቀን እንዲህ ሆነ። ጽዳት ሰራተኛዋ ደሞ ስላልተከፈላት ስራዋን አቆመች። ጽዳት ሰራተኛ ያያል እኮ ነው ቆሻሻ ነው የሚባለው። ጽዳት ሰራተኛዋ ደሞ ደሞዝ ሳይከፈላት ስለቀረ በቃኝ ብላ ስራዋን ትታ ሄደች። የሚያጸዳ የለም ቆሻሻ ነው የባሰ። የካምፖ ኃላፊዎች ሰልጣኝ ታዳጊዎቹን አምስት ቦታ ከፈሉንና የማጽዳቱን ስራ በየቀኑ ከፋፍለው ሰጡናል። የመጀመሪያው ግሩፕ ሰኞ ቀን ያጸዳል፣ ሁለተኛው ግሩፕ ማክሰኞ፣ ሶስተኛው ግሩፕ ሮብ። ግን አንድ ቀን አንዱ ግሩፕ ሳያጸዳ ሲቀር በማግስቱ ሌላኛው ማጽዳቱን ይተዋል። እንዲህ አይነቱን ቸልተኝነት ለሳምንታት አየነዋል። ለሳምንታት ዘለቀ። በየክፍላችን ቆሻሻው ተጠራቀመ። የመጸዳጃ ቤቱ ነገር ደግሞ አይን ነገር፣ ሽታው የሚያኖር አልሆነም። ይህ ያስገረማችሁ ይሆናል፣ ለኔ ግን በዚህ ሁኔታ ውስጥ መኖር የተለመደ ሆነ። እውነቴን ነው የምነግራችሁ ይላል ጆርጊኖ፣ እውነቴን ነው የምነግራችሁ የሰው ልጅ ከምንም አይነት አስቸጋሪ ሁኔታ ጋር ለመኖር እንደሚላመድ የተማርኩት ያኔ ነው። ምንም መጥፎና የማይመች ቢሆን እንኳን መላመድ አይቀርም። በተለይ ሌላ አማራጭ እንደሌለ ካወቅ መላመድ ግድ ይላል ይላል። ይህ ሁሉ ምንድነው ታዲያ አላማው? ፕሮፌሽናል እግር ኳስ ተጫዋች መሆን ስለሆነ እችን ያገኘዋትን እድል መልቀቅ የለብኝም ነው የሱ ሐሳብ። ጥብቅ ፍላጎት ስላደረበት ነው። ሐሳቡ ወደዚያ ካምፕ ከመግባቱ በፊትም ጀምሮ አብሮት የኖረ ያደገ ነው። ገና ትንሽ ልጅ እያለ ልጅነቱን ያስታውሳል ጆርጊኖ እንዲህ ይላል። አንድ ቀን ከአባቱ ጋር ቁጭ ብለው ያወሩት የአምስት ዓመት ልጅ ሳለሁ አባቴ ሳድግ ምን መሆን እንደምፈልግ ጠየቀኝ። እግር ኳስ ተጫዋች አልኩት። እንዴ እግር ኳስ ተጫዋች መሆን እኮ በቴሌቪዥን የምትመለከተውን መልካም ነገር ብቻ አይደለም ያለው፣ ችግርም አለው። ይጎዱሃል፣ ይሰርቁሃል፣ ያስለቅሱሃል፣ ያሳዝኑሃል። አዝነው ያኔ ወደ ቤቴ ልመለስ ያሰኙሃል። ያን ጊዜ አሁንስ በቃ ይብቃኝ ትላለህ። እንደዚህ ብሎ እግር ኳስ ተጫዋች ፈተናው ብዙ ነው አለው አባትየው። እንዲህ እያለ ፈተና እንዳለበት ነገረኝና ይሄን ሁሉ ደርድሮ ከጨረሰ በኋላ እሺ አሁንስ ምን መሆን ትፈልጋለህ ሲለኝ አሁንም እግር ኳስ ተጫዋች አልኩት። ምን ማለት ነው? ምንም አይነት ፈተና ቢመጣ ከአላማዬ ንቅንቅ አልልም። ፕሮፌሽናል እግር ኳስ ተጫዋች መሆን ፈልጋለሁ። ይሄን አላማዬ ለማሳካት የሚደርስብኝን ነገር ሁሉ ተወጣዋለሁ ነው። ይሄን ያህል አርቆ ሊያስብ አይችልም። የአምስት ዓመት ልጅ ግን የአምስት ዓመት ልጅ በነበረበት ጊዜ ከአባቱ ጋር እንዲህ መነጋገራቸውን ያስታውሳል። እዛ ዲያሪው ላይ ተጽፏል።
ምናልባት የአምስት አመት ልጅ ስለሆነ አባቱ የመከረውን ይሄ ፈተና ያ ፈተና ይሁሉ መሰናክል አለ ሲለው አልገባው ይሆን መሰናክል? እና እግር ኳስ እህል ውሃው እንዲሆን የቆረጠው ገና በልጅነቱ በጥዋቱ ነው የሚመስለው። ምንም አይነትን ችግር ለመጋፈጥ ዝግጁ ነበርኩ ይላል ይሄ ቼልሲ ተጫዋች። ከቤተሰቡ መኖሪያ 160 ኪሎ ሜትር ርቀት ላይ በሚገኘው ካምፕ ለኑሮ በማይመች በዚህ ቦታ ላይ ሁሉን ተቋቁሞ ሁሉን ማሳደግን ቀጠለ። ይቀጥላል ተረከው። አንድ ቀን እናቴ ልትጠይቀኝ ወደ ካምፑ መጣች። ካምፕ ውስጥ ገብታ የቆሻሻውን መኝታ ክፍላችንን አየች። ከዚያ መጸዳጃ ቤቱን ተመልክታ ስትወጣ በልበልበልበል ተነስተነሳለች። ጓዝን ጠቅልል ወደ ቤት እንሄዳለን፣ ይበቃል እዚህ ውስጥ አትኖር። ጆርጊኖ ተቃወማት እናቱ። አስገድደሽ ካስወጣሽኝ መቼም ቢሆን እግር ኳስ ተጫዋች አልሆንም፣ ስለዚህ እድሜ ልኬን ሙሉ ወቅስሻለሁ አላት። እንዲህ አልኳት ይላል፣ እድሜ ልኬን ሁሉ ወቅስሻለሁ አንቺ ነሽ ምክንያቱ። እና እንዲህ ስላት ቆይ አለችና እንዲህ አትበል እንጂ አለችና ማልቀስ ጀመረች። ስሜቷ ተነካ። የልጅዋ ቁርጠኝነትና ጉጉት እዚህ ጋር አየ። እንደገና ደግሞ አሁን የሚያልፍበትን ነገር ስታይ መስለኛል፣ ይህ ብቸኛ እድሌ ነው፣ ምንም ያጋጥመኝ ሲፈልግ ለአስር ቀናት አንድ አይነት ምግብ ልመገብ ደንታ አይሰጠኝም፣ ቆሻሻ መጸዳጃ ቤትም ልጠቀም፣ ይህ ምንም ማለት አይደለም ለኔ፣ እድሌን ግን ማጣት አልፈልግም ይላል ጆርጂ ነው። እናቴ አትኩራ አየችኛል። የምናገረው ከልቤ መሆኑን ስታውቅ የምሬን ነው ስላት እንደገና ማልቀስ ጀመረች። አስብ እንግዲህ 160 ኪሎ ሜትር ርቀት ላይ ነው ከመኖሪያ ቤቱ። እናቴ የመጣችው ከዛ ቦታ ነው። ቤተሰብ አጠገብ የለም። ምንም ቢደርስበት ይሄ ልጅ ገና በለጋ እድሜው ቢፈተን ወላጅ አይዞህ አይሉም በስልክ በምን ካልሆነ። እና ለዚህ ነው ጆርጊኖ ያንን ጊዜ የህይወቱ እጅጉ አስቸጋሪው ወቅት እንደሆነ የሚናገር። በጣም አስቸጋሪው ወቅት በህይወቴ እሱ ነው ይላል። እናቴም እኮ ሲብስባት እንጂ ምኞቴ ሳይገባት ቀርቶ አይደለም ነው የሚለው እሱ። ይቀጥላል ስለ እናቱ ሲናገር፣ እግር ኳስን ፈጽሞ እንደማያውቁ አይነት እናቶች አይደለችም። ተሰጥኦዬን ሁሉ እንዳዳብር ያደረገችኝ እኮ እርሷ ናት ይላል። ኳስ ታውቃለች እናትዬ። ይህንን ስናገር ሲሰማ አባቴ ቅር እንደሚሰኝ አውቃለሁ፣ ግን እውነቱ ይሄ ነው። የአምስት ዓመት ልጅ ሳለሁ ከቤታችን አቅራቢያ በሚገኝ የባህር ዳርቻ ላይ ከእኔ ጋር ኳስ ትጫወት ነበር እናቴ። ስህተት ከፈጸምኩኝ አንተ እግርህን እንዲህ አድርግ አስተካክል፣ እንዲህ አድርግህ ምታ እያለች ታረመኛለች። ያስተማረችኝን አደርጋለሁ፣ ያን ጊዜ ሁሉ ነገር ትክክል ይሆናል አለ። የመጀመሪያ አሰልጣኙ ማን ነበረች? እናቱ። ስለ እናቱ በዚህ ጉዳይ ላይ ስላላቸው ኮስታራነትም ይቀጥላል ሲናገር፣ ያን ጊዜ እንኳን በባህር ዳርቻው ላይ ማለት ነው የአምስት ዓመት ልጅ ሳለ፣ ያን ጊዜ እንኳን ኮስተር ብላ ነበር የምታሰለጥነኝ። ቀለል ያለ ፓስ እንኳን ካሳታትኩኝ ካበላሸሁኝ ትቆጣኝ ነበር አለ። አይሁ እናትየው ፕሮፌሽናል እግር ኳስ ተጫዋች ልሁን ብሎ ቢያስብ ልጇ ያለ ምክንያት እንዳልሆነ ታውቃለች። የጆርጊኖ እናት ቤተሰቦች የእግር ኳስ ቤተሰቦች ናቸው። አሉ መሰለኝ ተጫዋቾች በቤተሰብ ውስጥ በሷ ቤተሰብ ውስጥ። እና የልጁ ህልም ይገባታል። እዚህ ጋር ግን ያስለቀሳትና ይብቃ እንድንሄድ ያለችው ግን የሁኔታው ነው። ያለበት ሁኔታ ቆሻሻ ቤት ውስጥ ነው ያለው፣ የሚመች ቦታ አይደለም። በዚህ በእናትና ልጅ ባደረጉት ጭቅጭቅ የልጅ ሐሳብ አሸነፈ፣ እዛው ቀረ። በጓጉሪቡ ካምፕ ጆርጊኖ ለሁለት ዓመት ቆየ። ሁለት ዓመት ቅድም በገለጽኩላችሁ በሚሰነፍጡ ክፍሎች። እሱ እንደሚለው ምንድነው ያለው?
መጸዳጃ ቤት ውስጥ ስትገባ ጋ ትንፋሽን ዋጥ ማድረግ አለ መተንፈስ የለበት ከተነፈስ ይሸታል እንዴ ብሎ ነው የጻፈው። 15 አመት ሲሞላው ታዲያ ጆርጊኖ ወደ ጣሊያን የሚሄድ ድል አገኘ። ለቬሮና ፈረመ አበዚ በወኪሉ አማካይ በአንድ ያረጀ ገዳም ውስጥ አስቀመጡን ይላል። ጣሊያን ውስጥ ደግሞ የገጠመውን ሲጽፍ 6 አዳጊዎች ስንሆን 3 ተደራራቢ አልጋ ያለባት ትንሽ ክፍል ለመኝታ ቤትነት ተሰጠን። ደልቃቃ ባትሆንም በእውነታው ግን በጣም ተደሰትኩ። እዛ ብራዚል ከነበረው ይሄ ተሻለ ምቾት አለው፣ ንጹህም ነው። ለመጀመሪያዎቹ 3 ወራት ሁሉም መልካም ነበር። ከዚያ በኋላ ግን ነገሮች ከባድ ሆኑብኛል። አውሮፓ መጣ። ጣሊያን ቬሮና ንጹህ ክፍል ንጹህ መኝታ አገኘ። የምግብ ሐሳብ የለበትም። ሌላ መልኩን የቀየረ ፈተና ገጠመ። ወደ ሀገሬ እንዴት መመለስ እንዳለብኝ እንኳን አላውቅም ነበር ያኔ። በወቅቱ ይከፈለኝ የነበረው በሳምንት 20 ዩሮ ብቻ ነው። እሱንም የሚከፍለኝ ወኪሌ ነው። ቬሮና አይደለም ልብ በል፣ ከብራዚል ያመጣው ወኪሉ ነው 20 ዩሮ የሚሰጠው በሳምንት። እሱ ወደፊት ሸጦ ሊያተርፍበት ነው። ወደ ቆሻሻው ካምፕ ያመጣው ያ ወኪሉ ማለት ነው። የማገኛትን 20 ዩሮ ለተመሳሳይ ወጪ አውላታለሁ። ወደ ብራዚል ለቤተሰቦቼ ስልክ ለመደወል 5 ዩሮ ከፍላለሁ። ጥቂቱን ደግሞ ለሻምፖ፣ ለዲዮዶራንትና ለጥርስ ሳሙና አውላለሁ። የተቀረውን ደግሞ በሳምንቱ መጨረሻ ከጓደኞቼና ቤተሰቦቼ ጋር ቻት ለማድረግ በኢንተርኔት ካፌ እከፍላለሁ ይላል። 20 ዩሮ በሳምንት። ዛሬው ዳርባዎች በቼልሲ ጆርጊኖ በሳምንት 110,000 ፓውንድ ነው የሚያገኘው። በዩሮ ካሰባችሁት ከዚህም ይበልጣል። ፓውንድ ከዩሮም በላይ ስለሚመነዘር በአመት 5.72 ሚሊዮን ፓውንድ ደሞዝተኛ ነው። ያኔ ግን የ15 አመቱ ጆርጊኖ በቬሮና ለዚህ ለኋለኛ ህይወቱ መሰረት የሆነው በዛ በ ገዳም ነው ባለው ቦታ ውስጥ በሚኖርበት ጊዜ በሳምንት 20 ዩሮ ብቻ ነበር ይከፈለው የነበረው። ያውን ቤተሰቦቹን ብራዚል ጥሎ ነው የመጣው እዛ ከአትላንቲክ ማዶ። ዛሬ የሚያገኘው ደሞዝ ግን የጣሊያንም የብራዚልም ጠቅላይ ሚኒስትሮች አያገኙት። ቦር የሚያገኘው እነሱ በአመት ቢያገኙት። አንዳንድ ጊዜ ሲሞላልኝ አለ በዚህም በ20 ዩሮ ደግሞ እንዴት እንደሚጠቀም ሲናገር፣ ያ እንግዲህ ጉርምስና ጊዜም እየመጣ ነው። 15 አመት ብዙ ነገር ማወቅ የምትጀምርበት ነው አይደለ? ከጓደኞች ጋር መዝናናት አለብህ። አንድ ቦታ መቀመጥ አትወድም ያኔ እንደ ልጅነትህ ቁጭ ብለህ አርፈህ የምትባልበት አይደለም። መውጣት አለብህ። ወክ ያምራሃል፣ ንፋስ ያምራሃል አይደለ? ሁሉ ነገር የሚጀምርበት ቀስ ያለ የሚጀምርበት ወቅት ነውና አንዳንድ ጊዜ ሲሞላልኝ ደግሞ አለ ወደ ቬሮና ማhall ከተማ ሄድና ሚልክ ሼክ ገዝቼ እጠጣለሁ አለ። ስንት መሰለ ዋጋው? 1 ዩሮ ነው። ወደ ማክዶናልድ ሄድና በአንድ ዩሮ ሚልክ ሼክ ገዝቼ እጠጣለሁ። ቺፕስ እና በርገር ግን አይታሰብም። ቅንጡ ምግቦች እኮ ለሀብታም ልጆች ነው፣ ለደልቃቆች ነው፣ ለኛ አይደለም። ያማረ ይቀራል። ከዚያም በአደባባዩ ጥግ ላይ በደረጃ ላይ ተቀምጬ ዙሪያዬን አማትራለሁ። ሰዎች ሲመጡ ሲሄዱ በአደባባዩ ላይ የሚያርፉትን ወፎች፣ ቱሪስቶችን እየተመለከትኩኝ ይገረማለሁ። ቅዳሜ ከሰዓት በኋላ እንዲህ ነበር የማሳልፈው ይላል። ለአንድ አመት ተኩል ጆርጊኖ በቬሮና ክለብ የታዳጊዎች መኖሪያ በዛ ገዳም ውስጥ ቆየ። ከዚህ በኋላ ግን መቋቋም የማይችለው ፈተና ገጠመው። ቀደም ብያቸዋለሁ፣ ምንድነው ፈተናው ትላላችሁ አይደል? አሁን ገና ፈተናው እየመጣ ነው። እዚህ ጣሊያን ከገባ በኋላ 20 ዩሮ ተሰጠው። እሺ፣ ሚልክ ሼኩንም ኢንተርኔቱንም ስልኩንም እየደወለ እየተጫወተ ይኖራል። ሰው ምን ጎደለበት? ችግሩ እሱ አይደለም፣ ችግሩ ሌላ ነው። ችግሩ ምን መሰላችሁ? ወደ ጣሊያን ይዞት ከመጣው ጣሊያናዊ ወኪል ጋር ተጣለ። 20 ዩሮም ቀረቻ። እሷ የምትገኘው ከወኪሉ ነው፣ የሚከፍለው እሱ ነው። ከሱ ጋር ተጣለ። በዚህ ላይ ደግሞ ምንም ቢሆን እሱ ጋር ነው አለው። እንዲ አለው የሚለው እሱ ጋር ነው የሚደውለው፣ እሱን የሚያማክረው እሱ አጠገቡ የለም። እና ሻምፖ፣ የጥርስ ሳሙና፣ የስልክ ወጪ፣ የሚልክ ሼኩ ምኑ ቀረ? ለ18 ወራት በ20 ዩሮ ሳምንታዊ ደሞዝ ብቻ
በጣሊያን ምድር ኖረ። ከወኪሉ ጋር በመጣላቱ አሁንስ በቃኛል። አሁን ታከተው። ለናቴ ደወልኩላት ያለቀስኩኝ ማነጋገርኳት ይላል ያኔ ገጠመው ሲያስተውስ። እማዬ በቃኝ አሁንስ በዛብኝ ናፍቀሽኛል ወደ ሀገር ቤት መመለሴ ነው እንዲህ ብሎ ይነግራቸዋል። አዛኝነት ከናቱ ግን ያልጠበቀው መልስ ገጠመው። ያልጠበቀው መልስ ፈጽሞ ያልጠበቀው እንዳትመጣ የሚል እንዳትመጣ ስመጣና በሬን መተህ እንኳን በሬን ብታንኳካ በሬን አልከፍትልም ደጃፊ ላይ ብትደርስ ደነግጥኳል። የገዛ እናታችሁ እንዲህ ስትል እስቲ አስባችሁ ሳላል። ያን ጊዜ እናትና አባቱ ተለያይተው ነበር። ትዳራቸው ፈርሶ የሚኖሩት በተለያየ ቦታ ነበር። ስለዚህ የእናትየውን ስልክ ዘጋና ደግሞ ለአባትየው ይደውላል። ለአባቴም ደወልኩለት እርሱም በሩ ዝግ ነው አለኛል እንዳትመጣ ሁለቱም ጀከኑ ሁለቱም እትልቅ ሰው ምክር ነው እንገረ። ከዚያ ወላጆቹ በአንድ ላይ ሆነው ስልክ ደወሉለት። ያን ሞመንት እንዲህ ሲል ያስታውሳል። አንተ ከፕሮፌሽናሎች ጋር እየሰለጠንክ አሁን ደርሰ በቃኝ ልትል ነው? ያንን ሁሉ ፈተና ተወጥተ እንዴት በዚህ እጅ ትሰጣለህ? ዝም ብለህ ቀጥል ህልምህ እውን ይሆናል አሉት። እንዳትመጣ ተባለ። በሁለቱም ወላጆቹ ተገሰጸ። በሩዝግ ነው ተብሎ በኋላ አለ ጆርጂኖ ሲቀጥል ታላቅ እህቴ እንደነገረችኝ እናቴ ይሄን ከነገረችኝ በኋላ ስልኩን ዘግታ ግን ስታለቅስ መጣ ጫከምኩበት ብላ። ግን ይሄ እንደዚህ አይነት ውሳኔ ግን አስፈልጊ ነው ግድ ነው ዛሬ እዚህ ደረጃ አይደርስም ነበር። ፈጣሪ መስገን ወላጆቼ ጠንካራ መሆን ባለባቸው ቦታ ላይ ጠንካሮች ናቸው ይላል እሱም አሁን ሲናገር። የወላጆቹ ምክር ሰማ አዲስ ኤጀንት ያዘ ጆአው ሳንቶስ ይባላል ዘላለም። እስከዛሬም በቼልሲ እስከሚጫወትበት እስከዚህ ሰዓት ድረስ ወኪሉ ጆአው ሳንቶስ አልተለያዩም። ከዛ በኋላ በተጨማሪም አለ ሌላ ውለታ የሰራለትም ሰው እንዳለ ሲጠቅስ ጆርጂ ነው። በተጨማሪም የቡድናችን ግብ ጠባቂ የነበረውን ራፋኤልን አመሰግነዋለሁ። አሁን የወንድሜ ያህል ነው የምመለከተው። በሳምንት 20 ዩሮ ብቻ በማገኝበት ጊዜ ወደ ቤቱ እየወሰደኝ ምግብና ልብስ እየገዛልኝ አኑሮኛል። በ2011 ለቬሮና ዋናው ቡድን አድጌ እንድጫወት ጆአውና ራፋኤል ዋነኛ ምክንያቶች ናቸው። ውለታቸውን እስከመቼም ድረስ አረሳም ይላል። እንግዲህ ወላጆች በራቸውን ዘጉበት ይቅርታ። ግን ደግሞ የእህል ውሃ በር ደግሞ ተከፈተለት። የምድር የበረከት በር ተከፈተለት። በጃንዋሪ 2014 ላይ ጆርጂኖ ወደ ናፖሊ ተዘዋወረ። አሁን ሙሉ ፕሮፌሽናል ሆነ። ኔፕልስ የተለየች ከተማ ነች ይችላል ናፖሊ ስለገጠመው ሲናገር ደግሞ ሁሉም በእግር ኳስ ፍቅር ያበደ ነው። ስሜታቸው ይለያል። የዛ ከተማ ነዋሪዎች ለክለባቸው ያላቸው ማመለካከት ይለያል። ተጫዋቾቻቸውን እንደ ነገስታት ይንከባከባሉ። በነጻነት እንኳን ወደ ሱፐርማርኬት መሄድ አቃተኛል። ወደ ናፖሊ ከመጣ በኋላ ወደ መናፈሻ መሄድ ተሳነኝ። አለበለዚያም በባርኔጣዬ እስከ ቅንድቤ ድረስ ተሸፍኜ በባለኮፍያ ሹራብ ተጀቡኜ መሆን አለበት። አባቴ እንዲያውም አንድ ቀን አየኝና ምን ነው ከማረሚያ ቤት ያመለጥክ ታራሚ ትመስላለህ አለኝ። በአንድ ሳምንት መጨረሻ አጋጠመው ደግሞ እንዲህ ሲል ይገልጸዋል። ጓደኛዬ ሊጠይቀኝ መጣ። ብዙን ጊዜ ዘወትር እሁድ ጨዋታ ነበረን። በዛ የሳምንት መጨረሻ ቀን ግን የተጫወተው ቅዳሜ ቀን ነበርና ቅዳሜና እሁድ ተምታቱብኛል። እና በዛ እሁድ 11 ሰዓት ላይ ጓደኛዬን ይዤ ወደ ከተማ ወጣሁ። የማይታመን የትራፊክ ጭንቅንቅ ነበር። ግርግር ነበር። ሁሉ ቦታ መኪና አለ። እርግጠኛ ለመሆን ዛሬ ግን ቀኑ ምንድነው ብዬ ስጠይቅ እሁድ ነው አሉኝ። ደነገጥኩ አለ። እሁድ መሆኑን ዘንግቻለሁ ቅዳሜ ነው የምትለው ገባ ዘንግቻለሁ አለ። ኖ አልኳለ። ወደ ጓደኛዬ ዞሬ አንተ ፈጣሪ ሁነን ዛሬ አልቆልኝ አላልኩት። ቢሆንም ግን ስልታዊ መሆን ነበረብን ሐሳብ ያስፈልገን ነበር። ባርኔጣዬን ደፍቼ የሹራቤን ኮፍያ በላዩ ላይ ደርቤበት ተጀባቡኝ በጠባብ የግረኞች መንገድ ሹልክ ብለን አመለጥናል። ሰዎች ካወቁት አንዴ የሚገጥመውን ነገር አስ
እንደዚህ እግር ኳስ በሚወደድበት ከተማ ተጫዋቾች እንደ ነገስታት ነው ህዝቡ የሚንከባከባቸው በሚባልበት ከተማ ራስን መደበቅ ግድ ይላል። ዝም ብለ ተከተለኝ ተራመድ አትቁም አልኩታል ለጓደኛዬ ተከተለኛል። ከዚያ ፒያዛ ዴል ፕሌቪሲቶ ወደሚባለው ቦታ ደረስን። ደንበኛ በመላው አንድ ባር ውስጥ ልቅ ብለን ገባና በጀርባ ተቀመጥኳል። ስልቱ ሰርቷል አለ። ልብ ያለኝ የለም ጆርጂኖ መሆኑ አልታወቀም። አሁን እንግዲህ ዝናግን ፋል ገባ ናፖሊ ከገባ በኋላ ጥቂት ከቆየን በኋላ በተመሳሳይ መንገድ ለመመለስ ወሰንን። ባር ውስጥ ንሽ በሉ ጠጡ አሁን ሊወጡ ነው። ልክ ከባሩ እንደወጣን አንድ ሰው ፎቶን እነሳ ብሎ ጠየቀኝ። ማን ቢሆን ጥሩ ነው? የባሩ አስተናጋጅ። ክፉ ነገር መናገር አልፈለኩም ማለት ክፉ ነገር መናገር አልፈለኩም ግን ፎቶን ውስጥ ያለን መነሳት አንችልም እንደዚህ ጋር አጋለጠው ገባ። እዚህ ጋር እንዴት ነው እንነሳ መትለኝ ለወንድም ምን ነው አልኩታል። አይ ውስጥ ያለውን ጠይቄ ቢሆንማ ከሥራ አባረር ነበር። ፎቶን እንነሳ ቢይ አብሬ ፎቶ ብነሳ ከደንበኛ ለፎቶ ተነሳ ተብሎ ሊባረር ነው ከሥራ ሥራዬ እንዳላጣ ነው። እና ታዲያ አሁን ሥራን ተተው ውጭ ወጥተህ ሥራህን አጣጣሙ ይሄ የማይመስል ነገር ነው አልኩና ፎቶ ተነሳው አለ። ብቻ አደጋ ላይ ነን አደጋ ላይ ነን ይላል። ምክንያቱም እዛሁን ያየው ሰው ሊኖር ይችላል ፎቶ ሲነሳ። አጥቺ ግድ የለም አስተናጋጁ ብቻን ያወቀን ብለን አስብን። አደባባዩ በሰዎች ተሞልቷል። እስካሁን ከርሱ በቀር ያወቀን ሰው የለም ብያለሁ አለ። ለካ ግን አስተናጋጁ ዋናውን በር ነው የከፈተው። ይሆነ ቁልፍ ነው የተጫነው አለ። በተን ፕሬስ አድርጓል። አደባባዩ ሁሉ ጆርጂኖ ማለት ጀመራል። ያ ሁሉ ህዝብ ለጓደኛዬ በቃ ይሄ ጦርነት ነው ጦርነት ነው አልኩት አለ። ሁሉም ስሜን ይጠራ ነበር። ሁሉም ከኔ ጋር ፎቶ መነሳት ይፈልጋል። ማንነቴን ያላወቁ ሰዎች ደግሞ ፎቶ ማን ነው ይሄ ሰው ይላሉ አለ። ኔፕልስ ለንደን አይደለችም። በለንደን ቢሆን እባክህ ካላስቸገርኩ ፎቶን እነሳ ነው የሚሉህ አለ ደጋፊዎች። ኔፕልስ ግን ጣሊያ እንደዛ አይደለም መቶ ፎቶን እነሳ ብሎ አቅፎ ነው በቃ ያስገድዳል። ትህትና አንድ አይደለም እንግሊዝና ጣሊያን ነው የሚለው እሱ። በአንድ ጊዜ የመጀመሪያው ላይ 3 ፎቶ ተነስተዋል። ሁሉም ይጎትሰኛል ይገፋኛል አለ። ከ30 ደቂቃ በላይ ቆየዋል። ግን አሁንም ገና ያለው ህዝብ አልተጋመሰ ነው። ግን እድለኛ ሆኜ አንድ ሰው አዳነኛል። አንድ ይሄ ተደራጁ የኔፕልስ የናፖሊ ደጋፊዎች አሉ አይደል? የደጋ እዛ የተደራጀ ቡድን አባል ነው አለ። ግዙፍ ነው አለ። እንዴ ልቀቁት እንጂ ልቀቁት ይሄድበት ብሎ ከተጨናነቀው ህዝብ መካከል ጎትቶ አወጣኝ። ኡፍ በጣም አመሰግናለሁ አልኩት አለ። ጆርጂኖ ፎይ እንዳለ የደጋፊው መልስ ምን ቢሆን ጥሩ ነው ዘላለ። አሁን ደግሞ ተራዬ ነው በፎቶን እንነሳለኝ። ለካ ጎትቶ ያወጣው ለራሱ ነው እሱ። ኦ ወንድሜ አልኩት አለ ዲያሪው ላይ ወንድሜ አድነኸኛል ከፈለከ 10 ጊዜ እንነሳ አንድ አይደለም። ውድ አድማጮች ጆርጂኖ በናፖሊ በኔፕልስ ከተማ 4 አመት ተኩል ቆየ። ከኔፕልስ ጋር በጣም ተዛመደ። ከተማውን ለመዳት በክለብ ውስጥም ሁሉ ነገር ተሳካለት። ግን የእህል ውሃ ነገር ሆነና ደግሞ ቼልሲ ሊያዘዋውረው ጥያቄ አቀረበለት። የቼልሲ አሰልጣኝ ደግሞ ማናቸው? ማውሪዚዮ ሳሪ። በቼልሲ ደግሞ ቀርፋፋ ነው ተባለ። ለንቋሳ ነው፣ የሳሪ ልጅ ነው፣ ሳሪ በልዩ ሁኔታ ያደሉለታል ተባልኩኛል። ይህ ግን የሚያበሳጭ አስተያየት ነበር። በየክለቡ ግን አጀማመሪ ሁሉ ያልተረጋጋ ነው። ይሄን እንዴት ያቆም ነው የሚለውሱ። ወደ ቬሮና ስመጣ ማንንም አልፈለገኝም። ለአራተኛ ዲቪዚዮን ክለብ ሁሉ በውሰት ሰጡኝ። ወደ ቬሮና ከተመለስኩ በኋላ ግን ወደ ሴሪያ አደግን። በናፖሊም አስቸጋሪ አንድ አመት ነበርኛል። የመጀመሪያው አመት ላይ ችግር ነበረብኝ። ሳሪ መጣና ሁሉ ነገር ተቀየረ። በቼልሲ ትችቱን እንደ ኃይል ማግኛ እንደ ነዳጅ ቆጠርኩት። እንዲህ የሚሉት ሁሉ ያፍራሉ ይያልኩኝ አስብ ነበር። እውነት ነው። ወደ ቼልሲ ተዘዋወረ። ፈረንጆች እንደሚሉት the rest is history። ታሪክ ተጻፈ። ቻምፒየንስ ሊግን አነሳ።
የቻምፒየንስ ሊግ ዋንጫ አሸናፊ ሆነው በቶማስ ቱሄል ስር ባለው ቼልሲ ውስጥ ጆርጊኖ ነው አንዱ የአውሮፓ ሀገሮች ዋንጫን የሚያነሳው በቼልሲ ባሳየው ብቃት ለጣሊያን ብሔራዊ ቡድን ተመርጦ ነው። ከዛ በፊት ግን ዩሮፓ ሊግን አሸንፈው በዩሮፓ ሊግ ያጋጠመው ልንገራችሁና እዛ ጋር ላቁም። በባኩ አዘርባጃን በባኩ ሆቴል ከቤተሰቦቻችን ጋር የዩሮፓ ሊግን ደስታን አጣጣምነው። ግን በዛ ደስታ መሃል በጭፈራው መሃል በእይታዬ ባማትር እናቴን አጣኋት። ፈልጌ ሳገኛት ባህሩንና ከተማውን ወለል አድርጎ በሚያሳየው የሆቴሉ የፎቅ በረንዳ ላይ ብቻዋን ቆማለች። ሊነጋጋ ሰዓቱ 11 ሰዓት ነበር። ለሊቱን ብዙ ሲጨፍሩ አድረው ፀሐይ ገና እየወጣች ነበር። ሄድኩኝ ወደ እናቴ አናገርኳት። እንዴ እማዬ ያለቀሽ ነው እንዴ አልኳት። አው ልጄ ይሄ ደስታ ነው አለች። እዚህ ለመድረስ ምን ያህል ርቀት እንደተጓዝኩኝ ስላሳለፍኩት ፈተና ሁሉ ወደ ኋላ ተመልሳ ነገረችኝ። ቤተሰቤ ምን ያህል እንደሚኮራብኝም አጫወተችኝ። ከዚህ በኋላ መልስ የለኝም። በቃ እኔ ማልቀስ አልፈልግም። ነይ እንሂድ ወደ ድግሱ አልኳት። ዩሮፓ ሊግ አሸነፈ። እናትየው በዛ በባኩ ከተማ የዩሮፓ ሊግ ድል ለሊቱን ከልጇ ጋር ቆማ የተነጋገረችውን ነው እሱ ራሱ የነገረን። ከዚህም እኮ የባሰ ድል አለ የበለጠ ቻምፒየንስ ሊግ። በቻምፒየንስ ሊግ ፍጻሜ ዕለት ምግብ አልበላልህ አለኝ ነው የሚለው እሱ። በጣም ተጨነቅኩ። እያንዳንዷ ሰከንድ የሰዓት ያህል ረዘመችብኝ። የህይወቴ ረጅሙ ቀን ሆነብኝ ይላል። ጨዋታው ሲጀመር ግን ምን ማድረግ እንዳለብህ ማሰብ ትጀምራለህ። ካይ ሃቨርት አርቢትሩ የፍጻሜውን ፊሽካ አነፋ። ከዛ በኋላ ያለውን ነገር አልገልጸውም ይላል። መግለጽ ይከብዳል። ዝም ብዬ ብቻ አለቀስኳል። ከዚያም ደግሞ የጣሊያን ብሔራዊ ቡድን ጋር በዩሮ 2020 ላይ እንዲሁ ተጫወተ በስኬት። ቅድሚያ ኢጣሊያናዊ ነው አለ። በተቸገርኩበትና የህይወት እርዳታ ባስፈለገኝ ሰዓት ሁሉ ጣሊያን ደርሳልኛለች። የህይወቴን ግማሽ ያህል በጣሊያን አሳልፌያለሁ። ስለዚህ ጣሊያናዊነት ይስማኛል ይላል። ከጣሊያን ጋርም ያንን ክብር አገኘ። መነሻውን ግን አስቡት። ዩሮፓ ሊግ፣ ቻምፒየንስ ሊግ፣ የሀገሮች ዋንጫ፣ የአውሮፓ ሀገሮች ዋንጫ፣ እነዚህ ሁሉ ክብር ባገኘው ቡድን ውስጥ ሲጫወት ዝናና ሀብት በተትረፈረፈለት በዚህ ሰዓት ላይ ኋላውን አይረሳም። ያንን ቆሻሻ ካምፕ በጣሊያን የቆየበት ያችን ገዳም ለወላጆቹ የደወለባት ያች ቀን የአንድ ዩሮ ሚልክ ሼክ ለኋለኛ ስኬት የመጀመሪያውን የመከራ ገፈት መቅመስ መሰናክሎችን ሁሉ ማለፍ ግድ ይላል። የጆርጊኖ ህይወት የኔ ያስተምረናል። ስትነሳ ሰዋትርሳ እና ምሱም ማይረሳቸው ጓደኞች አሉት በዛን ወቅት አብሮ የነበሩትና እጅግ በጣም ብዙ አስተማሪ ነገር ያለው ሰው ምን ያህል አላማው ጋር ለመድረስ ምን ያህል ፈተናዎችና ችግሮችን ማለፍ እንዳለበት የሚያሳይ ጽናቱን ነው የተመለከትነው በዚህ እግር ኳስ ተጫዋች ላይ ጆርጊኒዮ ላይ አይደል። የበለጠ ፈተና ባለበት በሀገራችን እግር ኳስ ውስጥ ታዳጊዎች ህልማቸውን እውን ለማድረግ ከዚህም የበለጠ መሰናክል ሊገጥማቸው ይችላል። ግን ዋናው ነገር እጅ አለመስጠት ነው። ትምህርታችሁን በደንብ ተማሩ። እግር ኳስ ባይሳካላችሁ ሌላ ህይወት መስመር ይኖራችሁ ዘንድ ሙያ ያስፈልጋችኋልና በዛ በኩል ያለውን ሙያችሁን ምረጡ። የዛን ያህል ደግሞ የእግር ኳስ ህልም ካላችሁ ህልማችሁን አሳዱ። አንድ ቀን አባራችሁ ልትይዙት ትችላላችሁ። ከዛ በፊት ግን ፈተናው ብዙ ነው። ሁሉም ትልልቅ ተጫዋቾች ዛሬ በቴሌቪዥን በአውሮፓ ሜዳዎች ላይ ዓለም ሁሉ ያያቸው እነሱም በሆነን ይያል የምንቀናባቸው ገንዘብም ዝናም ሁሉ ነገር ሙያም ክህሎት ተሰጦም የታደሉት እነዚህ ሰዎች በቀላሉ እዚህ አልደረሱ። በቃኝ ይያሉ ይያለቀሱም ይበቃናል ይያሉም አይሆንም እየተባሉ የገዛ ወላጆቻቸው እንኳን በትመጣ በራል ከፍትልህም ውጪ ነው ማሳደርህ ያሏቸው ያሳደጓቸው ናቸው። ይሄው ነው ጆርጂ ነው። ዘንድሮ እንግዲህ ባሎንዶር እጩ ውስጥ ይገባል ብለን እንገምታለን። እጩ መግባት ግን ማሸነፍ አይደለም።
ካሸነፈማ ሌላ ፕሮግራም ይሰራል በሌላ መልክ። The shots pulled. The shots pulled. The shot FM and the button on the left. Come on, sir, I'll just get it. I'll just get it. I'll just get it. The shots pulled.